ፍትህ ለነ ጆን ዳንኤል ፍትህ። እነዚህ ልጆች ላይ አላግባብ ፍረድ። ቃል ለምድር ለሰማይ አውል ድውት በእንግሊዘኛ ነው ማስተላለፈው መልእክተኝ። ከዛ በኋላ አየር መንገድን አዋርደዋለሁ ሙሉ በሙሉ። ሪስፖንሲቢሊቲውን ራሴን የምወስደው ምን እንደምታመጣ ያለ ባልሰሩ ልጆች ላይ እንደዚህ ብሎ አድርጓል ብዬ ዓለም ላይ ነው ማስተ ኢትዮጵያ አየር መንገድ ማንንም እንዳይበር ከሌላ ሀገር ላይ ለማየት ያቅ ኦርነት ላይ ነች ምን ላይ ነች ብዬ ሩዋንዳ ነው ማረግል። እስቲ ሶሻል ሚዲያ ፓወር አለው የለውም የሚለውን ነገር እናያለን። እዚህ እነዚህ ልጆች ላይ አላግባብ ፍረዱና እኔውን ይማኛው እንዳደለው። እስቲ የናንተ የኢትዮጵያ ህግና የዓለም ህግ እንደሚበልጥ እናሳያለን። ሶማሊያም የተበደለችው አናመጣለው ኔጋ ሌሎቹም ባየር መንገድ ተበደልን የሚሉ የሌላ ሀገሮችን አምጥቼ ባዶ ነው አየር መንገድ መከተል ዜሮ ከተላለው ለማየት ያብቃ። እስቲ ማና